በጣም ግሩም። አሁን እንግዲህ ወደ ወሰብሰብ ወዳለው የፖለቲካ ሁነት እናምራ። አሁን ሰሞኑን የጊዜያዊ መስተዳደሩ ማለት ነው የህወሓት ሰዎችን እየመረጠ ሹምሽር እያደረገ ነው። ቅድም የተነሱት ወይዘሮ ሊያ ካሳንም እንደዛ እስከ ማንሳት ደርሰዋል። አሁን ትልቁ ስጋት በተለያዩ ወገኖች የሚነሳው ምንድን ነው? የህወሓት ቀጥታ ጊዜያዊ መስተዳድር ውስጥ የወከላቸውን ቱባ ሹማምንቶችን አንስቶ የሚፈልጋቸውን የህወሓት ሰዎች ያኖራል የሚል ነገር ነው። ይህን ነገር በአደባባይ ዶክተር ደብረጽዮንም ተናግረዋል። ካሁን በኋላ የህወሓትን ስም ይዞ የሚቀጥል በጊዜያዊ መስተዳድር ውስጥ እኛ ካልፈቀድለት አይኖርም ብለዋል። አሁን ትልቅ የፖለቲካ ቀውስ ይፈጥራል፣ ግጭት ይፈጥራል። ይሄ ግጭት ደግሞ ዞሮ ዞሮ ወደ ፌዴራል መንግስቱ ስለሚዞር እዛ ጋር ያለውን የፖለቲካ ቀውስ በምን መልኩ ሃንድል የሚደረግ ይመስልሃል? ወይም ደግሞ እዛ ጋር ያለው ችግር በቀጥታ የፌዴራል መንግስቱንም ስለሚያጠቃ ማለት ነው፣ ፌዴራል መንግስቱም ዝም ብሎ ቆሞ የሚመለከተው ነገር አይደለም እና ምልክቶችም እያየን ነው። በቀናት በሳምንታት ውስጥ ከፍተኛ የሆነ የፖለቲካ ቀውስ እንደሚፈጠር የተለያዩ ምልክቶችን እያየን ነው እና ህወሓት በእርግጥ ደፍሮ ጊዜያዊ መስተዳድሩን አፍርሶ የማይፈልጋቸውን የራሱን ሰዎች ማኖር ይችላል? ያንን ለማድረግ የሚያስችል ሁኔታ ትግራይ ውስጥ አለ ብዬ እኔ አላምንም። ምክንያቱም ህወሓት አሁን በህዝቡ የተተፋ ከዛም ባሻገር በራሱ በአባላቱም ጭምር እየተተፋ ያለ ፓርቲ ነው። ግን ያም ሆነ ጦሩ በእጁ ነው። ወደዛ ልመጣል። አሁን ጦሩ በተቻለ መጠን ራሱን ገለልተኛ አድርጎ ለመሄድ እየተንቀሳቀሰ ነው። ጀነራል ታደሰ ወረደ በተደጋጋሚ ወደ ሚዲያ ወጥቶ የሰጠው መግለጫ ከብዙ ጀነራሎች በተለያዩ መንገድ ከምናገኘው መረጃ እንደምንረዳው ከሆነ ጦሩ በተቻለ መጠን ገለልተኝነቱን ጠብቆ የመሄድ ፍላጎቱ ከዚህ በፊት በተቃራኒ የተሻለ እንደሆነ መረዳት እንችላለን። ይህ ሲባል ግን የህወሓት ኪንግ ሜከሮች የጦሩ ውስጥ ያለው የነሱ አካባቢ የጀነራሎች ብልጫ ተጠቅመው ጦሩን ወዳልተፈለገ መንገድ አይወስዱትም እና ህወሓት ኃይል ተጠቅሞ ስልጣኑን በጉልበት አይወስድም ተብሎ ግን ደግሞ አይታሰብም። ይሞከራል፣ መሞከሩ አይቀርም፣ እየሞከረም ነው። ነገር ግን ከመውሰድ በፊት መውሰድ ይችላሉ የሚለውን ነገር እንውሰድ። አንደኛው ህወሓት አሁን የጊዜ አስተዳደሩን በቀጥታ የማዘዝ ስልጣን የለውም። ፕሪቶሪያን እኮ በደንብ ከአለመገንዘብ ነው እንጂ ሲጀምር 50+1 እድል የሰጠው ፌዴራል መንግስቱ ነው የሰጠው እንጂ አርቲክል 10ን እኮ ያየን ከሆነ የፕሪቶሪያ አርቲክል 10ን ሁሉን አቀፍ የሽግግር አስተዳደር ይቋቋማል የሚለው እዚህ ውስጥ ፕሪቶሪያ ለሁሉም ፓርቲዎች እኩል እድል ነበር የሰጠው። ህወሓትም እንደ አንድ ኤለመንት እኩል እድል ነው የተሰጠው። ይሁንና ግን አሁን ለአጭር ጊዜ ብለን የስልጣን ሽሚያ ውስጥ ከምንገባ ህወሓት መንግስትም ነበርኩ ብሎ ስለሚያስብ ተደራዳሪ አካልም ስለሆነ ህገወጥ በተባለው ምርጫ ያገኘው ስልጣንም ስለተቀማ ፕሪቪሌጅ ይደረግ የሚለው የፌዴራል መንግስቱ ይሁንታ እንጂ የፕሪቶሪያ የሰጠው መብት አልነበር። ስለዚህ በአለመብቱ በልዩ ሁኔታ ባገኘው እድል አማካኝነት የተፈጠረ የጊዜያዊ አስተዳደር የማፍረስ ስልጣን ሊኖረው አይችልም። ስለዚህ ላፍርስ ቢል በየትኛው ህግ ነው የሚያፈርሰው? ነው በየትኛው ማንዴቱ ነው የሚያፈርሰው? በየትኛው ማንዴቱ ሊያፈርሰው አይችልም ይህን ጊዜ አስተዳደር። ምክንያቱም በፌዴራል መንግስቱ ይሁንታ ነው ህወሓት አብላጫውን ይዞ እንዲያቋቁም የተደረገ። ያለ ማንዴቱም እኮ ጠቅላላ ጉባኤ እኮ አድርጓል። ወደዛ ልንሄድ ነው አሁን። እሱ ነው አሁን። እንደ ትናንት አይደለም፣ ቀላል አይደለም እንደ ትናንት። ምክንያቱም ዛሬ ህወሓት ተከፋፍሏል። ተከፋፍሏል ስንል ጦሩን በዛው ልክ ወይ ይከፋፈላል ወይ ገለልተኝነቱን ጠብቆ የህዝቡን ደህንነት ያስጠብቃል። ስለዚህ አሁን ጦሩን በተመሳሳይ ከዚህ በፊት ህወሓት ይዞት ወደ ጦርነት እንደገባው በቀጥታ ይገባል ተብሎም አይታሰብም። ምክንያቱ ጦሩም እኮ እያየው አሁን ያለው ውስጣዊ ሽኩቻ። አሁን የውጭ ጠላት የለም። ከዚህ በፊት እነሱ እንደሚሉት የውጭ ጠላት የሚሉት የፌዴራል መንግስቱ ነው። አሁን እዚህ ውስጥ ያለው ጸብ በእነሱ መካከል ነው። በእነሱ መካከል ባለው ጸብ ደግሞ ጸቡ ወደ ጦር የሚገባ ከሆነ ጦርም ይከፋፈላል። ስለዚህ በቀላሉ ተነስተህ የምታዘው ጦር በቃ ሊኖርህ አይችልም። ምክንያቱም እንዳልኩ ነው የጊዜ አስተዳደሩ የሚደግፍ ይኖራል፣ የነ ደብረጽዮን ቡድን የሚደግፍ ይኖራል። ነገር ግን ጦሩ ይሄ ከተፈጠረ ተጎጂው ጦሩ ነው የሚሆነው። ስለዚህ ጦሩ ለህዝብ ብዬ ነው የወጣሁት እያለ መልሶ ግን በፖለቲከኞች ምክንያት እርስ በሱ የሚዋጋ ከሆነ ቀድሞ የሚጎዳው እሱ ስለሆነ
እንደማየው በተረጋጋ መንገድ እየተጓዙ እንደሆነ እረዳለሁ። እንደዛም ነው መሄድ ያለባቸው። ሰው ገለልተኛ ነው እዚህ ነገር ውስጥ ጦር አይመለከተውም የሚለውን ተደጋጋሚ መግለጫ ያንን ለማስገንዘብ የመነጨ ይመስለኛል። ግንዋት ቢያደርግን እዚህ ላይ ግን አንድ መነሳት ያለበት ነጥብ ኢትዮጵያ ውስጥ ያው እንደምታውቀው የኢትዮጵያ ፖለቲካ እንደምታውቀው የጸጥታው ክፍልና የፖለቲካው ክፍል አይለያይም፣ ወሰኑ የተደበላለቀ ነው። ፖለቲካውን ፓርቲውን በደንብ አድርጎ የሚዘውር የካድሬ ወይም ቱባ ሹማምንት ዞሮ ዞሮ ጦሩን ወይም የጸጥታ ክፍሉ ማለት ነው መዘውር አይከብደውም። ግን አሁን ህወሓት በዛ ቁመና የለማ። አሁን ህወሓት የካድሬዎች ብቻ ነው። ከካድሬዎችም ራሱ በጣም የደካማ ካድሬዎቹ ፓርቲ ሆኗል። አሁን ከውስጥ የወጡ አንዳንድ የመረጃ ምንጮች እዛው የትግራይ አካባቢ ምንድን ነው የሚሉት የነ ዶክተር ደብረጽዮንና የአቶ ጌታቸው ረዳ ቡድን ሽኩቻው በጣም እያየለ ከሄደ ሁለቱንም ገለል አድርጎ በራሱ ጊዜ ያስተዳድሩ ሊይዙሉ ይችላል የሚል ጭምጭም ተውሎ። ከዛ በፊት ግን በደንብ ችን አጥርተናት እንድንሄድ አሁን ህወሓት ጊዜ አስተዳደሩ ለማፍረስ የሚያስችል አቅም የለውም ብያለሁ። መገለጫዎች ላቅርብልህ። አንደኛው ጦሩንም ሆነ ህዝቡን ለማሽከርከር የሚያስችል ድርጊታዊ ቁመና ላይ አይደለም ያለው። ለምሳሌ ካድሬዎቹ እንዳልኩ አባላቱ ኦልሞስት ሊባል በሚችል ደረጃ ከጊዜ አስተዳደሩ ጋር ካሉ የማዕከላዊ ኮሚቴ አባላት ጋር መሆናቸውን እያየን እነማን ናቸው ከህወሓት ጋር ያሉት አሁን ከነ ደብረጽዮን ጋር ያሉት ብለን ያልን እንደሆነ በጣም በጥቅማጥቅም በስልጣን እስከዛሬ ድረስም በተለያየ ወንጀልም የተጠያቂነት ስጋት ያላቸው አሁን እነዛ ሰዎች በምን ደረጃ ላይ ነው ያሉት ብለን ካልን እንደፈለጉ በነፃነት ህብረተሰቡን ሞቢላይዝ ሊያደርግ የሚያስችል ቁመና ላይ አይደለም ያሉት። በሌላ በኩል ደግሞ እነ ጌታቸው መንግስትን የተቆጣጠረ አካል በጀትን የሚያንቀሳቅስ አካል ለነዛ ሰዎችም ቢሆን በየደረጃው ላይ ስራውን አርፎ ያልሰራን ሰው ከደሞዝም ከስራም የማገድ ሙሉ ማንዴት አለ። ምክንያቱም በጀት እያንቀሳቀሰ ያለው ደብረጽዮን አይደለም ጌታቸው ነው፣ የጌታቸው ቡድን ነው በጀትን የሚያንቀሳቅሰው። እዚህ ነገር ውስጥ ላፍረስ ካለ ደብረጽዮን አንደኛ ለማፍረስ የሚያስችል ቁመና ላይ የለውም ብያለሁ፣ ሁለተኛ ለማፍረስ የሚያስችል አቅም እጁ ላይ የለም የነ ደብረጽዮን ቡድን። ግን ደግሞ አፈርሳለሁ ምን ታመጣላቸው ወደሚለው ከሄደ ሽኩቻው ጸቡ ሊሆን የሚችለው ውስጣዊ ንዛው ነው ሊሆን የሚችለው። ምክንያቱም እነዚህ ሰዎች ጸባቸው ወደ ጦሩ ገብቶ ጦሩም ለሁለት ተከፍሎ እንዳይጫረስ ግን አሁን የፌዴራል መንግስት ማድረግ ያለበት የጊዜ አስተዳደሩን አፍርሶ ሁሉን አቀፍ አድርጎ በፕሪቶሪያ የሰላም ስምምነት መሰረት ማቋቋም። እኛ ይህንን እንደ ፓርቲ ለጠቅላይ ሚኒስትሩም ጥያቄ ያቀርበል ወደ መፍትሄ እንሄዳለን። ግን እዚህ አንድ መጥራት ያለበት ነገር አለ። የጊዜ መስተዳደሩ ማለት ነው የትግራይ ጊዜ መስተዳደር በአቶ ጌታቸው ረዳ የሚመራው የአቅም ውስንነት እንዳለበት ማሳያዎችን መዘርዘር ይቻላል። ለምሳሌ ጠቅላላ ጉባኤው እንዳይካሄድ ማለት ነው። እንግዲህ አንድ መንግስት የሚያስብለው ህግ የማውጣት የማስፈጸም ስልጣኑ ከጥያቄ ምልክቱ ሳይወድቅ ሲቀር እና የክልሉ መንግስት ራሱ በሚቆጣጠረው በክልሉ መዲና ላይ ማለት ነው በመቀሌ ጠቅላላ ጉባኤ አድርጎ ከወረዳዎች ያሉትን ካድሬዎች በሙሉ ጠርቶ ጠቅላላ ጉባኤ የማድረግ ሁሉ ስልጣን የነ ዶክተር ደብረጽዮን ቡድን ነው። ስለዚህ ይሄ ቡድን አቅም የለውም ብለን ልናጣጥረው እንችላለን ወይ? ምክንያቱም ጊዜያዊ መስተዳድሩ ይህን እኮ ራሱ መከልከል ራሱ አልቻለም። ራሱ ከልክሎ አይ ይሄ ከህግ ውጭ ነው፣ የህወሓትን የሚያፈርስ ነው፣ ህወሓትን አደጋ ውስጥ ሊከት የሚችል ነው፣ የፌዴራል መንግስቱም አይቀበለውም ብሎ ማስቆም ያልቻለው የአቅም ውስንነት ስላለበት ነው። ካድሬውንም እንዲሁም ደግሞ ወታደራዊ ክንፍርም አልያዘም የሚል ነገር እኮ ይነሳል። ይህ እንደዛ አይደለም የምረዳው። የአቅም ውስንነት ሳይሆን ብልሃት ነው ያየሁበት እዚህ ውስጥ። ምክንያቱም ህወሓትን ካስቆመማ ገውጥ ማን አይነካም። እነ ጌታቸው እነ ደብረጽዮን የፈለጉትን መንገድ እንዲያደርጉ ሲፈቅዱላቸው ማኑ ነው ያስነኳቸው? ምክንያቱም ህገወጥ ስራ እንዲሰሩ ነው ያደረጓቸው። ቢያስቆሟቸው ኑሮ ምናልባት የሰሩት ህገወጥ ተግባር ስለማይኖር እነ ደብረጽዮን ተጠያቂነት አይኖርባቸውም። አሁን ግን የምርጫ ቦርድ የሰጣቸው ልዩ ምዝገባ ግልጽ ነው። ከእውቅና ውጪ ምንም አይነት ጉባኤ እንዳይካሄዱ እስከዛሬ ድረስ በአመፅ ውስጥ ተሳትፏል። ለሚቀጥሉ አንድ አመት ተኩል ፓርቲውን የቅርብ ክትትል እንደሚያደርግበት ፓርቲው እየገመገመ ከዛ ድርጊቱ እና ህገወጥ ከሆነው አካሄዱ የማይቆጠው ከሆነ ምዝገባውን እንደሚሰርዝ የሚገልጽ ሁለት ገጽ ደብዳቤ ለህወሓት ከሰርተፍኬቱ ጋር አብሮ ተሰጥቷል። አዋጁም እንደዛ ስለሚል ማለት ነው። በአዋጁ መሰረት እንደዛ ስለሚል ስለዚህ እነ ጌታቸው እነ ደብረጽዮንን ህገወጥ መንገድ ህገወጥ አካሄድ ለመሄድ ሲፈልጉ ዝም ብሎ ነው የፈቀዱላቸው። ማኑን ያስነኳቸው እንጂ
ነይ አቅመ ቢስነትን አላዩም ብልሃት እዚህ ጋር ብልሃት ነው ያዩበት ለኔ ግራቱ ነው አሁን ደብረ ጽዮን ማነው ነክቷል ማነው ነክቶት ለምንድን ነው አሁን ምርጫ ወርድ ከፈለገ በማንኛውም ሰዓት ከኡቅናይ ከፈቃዴ ከሰራሬ ውጪ ይሄዳችሁ ስለሆነ ይሰጣችሁ ልጅ ምዝገባ አግጆዋለሁ ልል ይችላል ይላላ ምክንያቱ ከህግ ውጪ ከሄዳችሁ ፍቃዱን በአንድ አመት ተኩል ውስጥ በማንኛውም ቀን አነሳውልኩ ይላልኩ ይላል ስለዚህ እንደ ጌታቸው ነደብረ ጽዮን እንዲሳሳቱ ነው የፈቀዱላችሁ እንዲሳሳቱ መፍቀድ ማለት ተቀናቃኝን በልጠ መገኘት ነው ለኔ ግን አብዛኛው የማክራይ ኮሚቴ የህዋት በነ ዶክተር ደብረጽዮን ሳይድ ነው ካድሬውም በነሱ ሳይድ እንደሆነ በደም ተመልክተናል ህዋትን ይያዳኑ ማለት ህዋትን አሁን ሪብራንድ ይያረጉ እንደ አዲስ ይያደሱ ነው የሚል ሐሳብ ማለት አይ እንደዛ ነው አሁን በዋናነት አቅም አላችሁም ይባሉ ከ45ቱ ኦልሞስት ወደ 26 የሚሆን ማክራይ ኮሚቴ እኮ እዛ ውስጥ ነበር በህመምም በተለያዩ ከሀገር ውጭ በመውጣትም በተለያዩ ምክንያቶች 26 የማዕከላዊ ኮሚቴ አባላት እዛ ውስጥ አልተሳተፉም። ይሄ ማለት ከግማሽ በታች ከ19 ሰዎች ናቸው እዛ ማዕከላዊ የአሁን ጉባኤ ውስጥ የህዋት የአሁን ጉባኤ የተሳተፉት 19 ማዕከላዊ ኮሚቴ። ስለዚህ አንተ ድምዳሜ ምንድነው የነ ዶክተር ደብረጽዮን ቡድን የጊዜያዊ መስተዳድሩን ውስጥ ያሉትን የህዋት ተወካዮችን አባሮ የራሱን ተወካይ የሚሾምበት ወይ የሚያስቀምጥበት ምንም አይነት እድል የለም እድል የለም አይሞክርም ያልኩ አይደለም እሺ ሞክሮ ቢያስወግዳቸው ምን ይፈጠራል በምን ያስወግዳቸዋል ያው አቅም ይጠይቃል ወታደራዊ ክፍል ያለው አንደኛው በህዋት አካሄድ ምላት ህዝቡን እየነቀፈው ነው ያለው ትግራይ ውስጥ ያለው ምላት ህዝቡ ምክንያቱም አሁን ህዋት መታደስ አለበት እስከዛሬ በመጣበት መንገድ ጦርነት ነው የወለደው ያውም ተደጋጋሚ ጦርነቶች እልቂት ነው ያስከተለው ስለዚህ መንገድ ህዋት የአዲሱ ትውልድ ፓርቲ ሆኖ ሊቀጥል አይችልም። ይሄ የሚለው ምላተ ህዝቡ ነው። ምላተ ህዝቡ ስለ የህዋት አባላት በዋናነት ቀጥሎም ደግሞ ህዋት የኔ ነው ብሎ የሚል ህዝብ ወይም ህዋትን እንደ ፓርቲ እንዲቀጥል የሚፈልግ ተቋሚም ጭምር ማለት ነው። ስለዚህ ህዋት ታድሶ የእውነት ታድሶ ለትግራይ ህዝብ አማራጭ ሆኖ እኮ ቢቀጥል ማንኛውም ሰው ይፈልጋል። እኔም ይፈልጋል። ፓርቲም ይፈልጋል። ማንኛውም ፓርቲ ከጨዋታ ውጪ እንዲሆን አይደለም ፍላጎታችን። ህግና ስርዓት አክብሮ ህጋዊ ሆኖ ለህብረተሰቡ ተጨማሪ አማራጭ ሆኖ መቀጠል ነው ያለበት እንጂ በጥፋት አጥለም ያለበት። ሶዝቡ ህዋት የአዲሱ ትውልድ ፓርቲ ሆኖ እንዲሻገር ይፈልጋል። ግን ከነበርኩበት መንገድ ንቅንቅ አለልም ባስተሳሰብም በርዕዮተ ዓለምም ባካሄድም በሰው ኃይልም ባደረጃጀትም አልቀየርም ይህንን ለመቀየር የሚሞክሩ ኃይሎች ጠላቶቼ ናቸው ብሎ ለውጥን ያነገቡ የራሱ ቁርጠኛ የሚባል አባላትም ሳይቀር ኦቨርናይት ከጀግና ወደ ባንዳ የሚቀየር ከሆነ ይህንን ያየ ህዝብ ደብረጽዮን እየሄዱ ያሉበትን መንገድ ክፉኛ እየነቀፈ ያለበት ሁኔታ እናያለን። ቢሳካለት ለምሳሌ አሁን አባሯቸው ከጊዜያዊ መስተዳድር ውስጥ ያሉትን እና አቶ ጌታቸው ረዳን አባሮ የነ ዶክተር ደብረጽዮን የሚፈልገውን አባል ወይም ደግሞ የሹመኛ እዛ ላይ አስቀምጦ ጊዜያዊ መስተዳድሩን በሙሉ ማለት ነው ቢቆጣጠረው ከነ ዶክተር ደብረጽዮን ውስጥ ማለት ነው በኃይል ነው በኃይልም ሊሆን ይችላል የተለያየ ተጠቅሞ ማለት ነው ኃይል አማራጭ ኃይል ማን ደግፏቸው ጦሩ አው የጦር ክንፉ ምንድነው አንዳንድ የጦር ክንፉ ውስጥ ያሉት እነዚህ ቱባ የጦር አበጋዞች ትልልቅ የጦር አበጋዞች በወርቅ ንግድና በተለያየ ንግድ ከህዋት ትልልቅ ካድሬዎች ጋር ተሳስረዋል በመሆኑም ማለት ነው የህዋት ይሄ ዋናው ጠንካራው ኮር የሆነው ካድሬ ከቲዲኤፍ ጋር ማለት ከአብዛኛው ከቲዲኤፍ ኃይል ጋር በግራም ሆነ በቀኝ ተሰስራለው የጥቅም ተሰስራለው በመሆኑም እሱ ማኒፕሌት አርጎ የጊዜያዊ መስተዳድሩን ሊቆጣጠር የሚችልበት አደጋ አለ የሚል ነገር ነው። ቢቆጣጠረው በተቃራኒ ደግሞ እናስብ። እሺ ተቆጣጠረው ልበል። ቆይ በተቃራኒ ደግሞ እናስብ። ምክንያት ለምን መሰለህ እኔ አሁን ጦር ላይ ተስፋ ስላልቆረጥኩም። እሺ የኔ ስጋት ለሁለት ተከፍሎ እንዳይጫረስ ነው የኔ ስጋት እንጂ በዛን ያህል መጠን ህዋት ሙሉ በሙሉ ሞኖፖላይዝ የሚያደርገው ጦር ትግራይ ውስጥ አለ ብዬ እኔ አላምንም። ነገር ግን አሁን እነ ደብረ ጽዮን ሙሉ በሙሉ ሊቆጣጠሩት የሚችሉ ሰራዊት ትግራይ ውስጥ እንደሌለ እርግጠኛ ነኝ። ለምን? አንደኛው የነ ጌታቸው ቡድንም የሚደግፍ ጦር ስላለ የነ ደብረ ጽዮን ቡድን የሚደግፍ ጦር እንዳለ ሆኖ ተጠቅመን በጣም ጦር ማሳያ አንደኛው ትዴፍ ውስጥ ያለው ኃይል ከመላ ትግራይ ተውጣጣ ነው። በየደረጃው ዋና ዋናዎቹ የነደብረ ጽዮን ሊሆኑ ይችላሉ። ግን በተዋረድ ያለው አዛዥ በተዋረድ ያለው እስከ ግርኛ ድረስ ያለው ኃይል ግን
ከመላ ትግራይ ተጣጣ ኃይል ነው። ሶ ይሄንን ኃይል አሁን የገለልተኝነቱን ጠብቆ ስከሄደ ድረስ ለማናቸውም ይወገናል ብዬ አላምንም። ግን ደግሞ ከላይ ያሉ ሰዎች ያንደኛ ቡድን ደጋፊው ነው ከተገኙ ግን ከታች ያለው ለሁለት ይከፈላል መከፈል አይቀርም። በተጨባጭ ትግራይ ውስጥ ያለው ሁኔታ ይስለዋል። ለምን ሞተዋል ወስሏል ብዙ ዋጋ ከፍሏል። ሶ ይሄንን ኃይል መስዋዕትነቱን ከንቱ እንዲቀር አይፈልግም። እንዲህ እነሱ እንዲጫረሱ ወይም ደግሞ ያን ቡድን አገልጋይ እንዲሆን አልነበረም ይሄ የሆነው። ሶ የምር ግን ለይቶ የነ ደብረጽዮን ኃይል የሚደግፍ ኃይል ከመጣ በተለይ ደግሞ የአስተዳደሩን ሳይፈርስ ከፌደራል መንግስት ጋር እንደሚያጋጨው ያወቀ ጦሩ ከፌደራል መንግስት ጋር ስትጋጭ ደግሞ ቀጥሎ ጦርነት ሊወልድ የሚችል አካሄድ መሆኑን ያወቀ ጦሩ የትግራይ ህዝብን ዳግም ወደ ጦርነት እንዲገባ የሚፈልግ የትዲኤፍ ኃይል አለ ብዬ አላምን። የሚበዛው የትዲኤፍ ኃይል የትግራይ ህዝብ ዳግም ወደ ጦርነት እንዲገባ የሚፈልግ አይደለም። ከዚህ አንጻር ወደ ጦርነት የሚያስገባው መንገድ እነ ደብረጽዮን የተወሰነ የጦር አበጋዞችን ተጠቅመው ያንን መንገድ ቢመርጡ እኔ ጦሩ ቆሞ ያያቸዋል ብዬ አላምንም። በትንሹ ለሁለት ቦታ ይከፈላል ማለት ነው። ስለዚህ በዚህ መንገድ የምታስወግደው የጊዜ አስተዳደር ሊኖር አይችልም። አንድ ይሄ ነው። ሁለተኛ ተሳክቶላቸው እንኳን አደረጉ ብንል ህዝባዊ ማዕበል ትግራይ ውስጥ ይፈጠራል። ምክንያት ትናንት ህወሓት ውጫዊ የሆነ ጠላት ፈጥሮ ፌዴራል መንግስትና ሌሎች ኃይሎችን ጠላት ብሎ ፈጥሮ የትግራይ ህዝብ ኤክስፕሎይት አድርጎታል፣ አላግባብ በዝብዞታል። ስለዚህ የትግራይ ህዝብን እንደ ሰብአዊ ጋሻ ተጠቅሞ በሌለው ዝግጅት በሌለው ነገር ልክ ራሱን አሳብጦ 1 ሚሊዮን ጦር ያለው እስኪመስል ድረስ ያልተገባ ፕሮፓጋንዳ እየነዛ ህብረተሰቡን ወዳልተፈለገ ጦርነት አስገብቶት ከ1 ሚሊዮን በላይ ህዝብ እንዲያልቅ ያስቻለ ጦርነት ነው የወለደው። በመጨረሻ ምን ሆነ? ይህ ሰላም ስምምነት ተቋጨ። ስለዚህ ለዚህ ቀድሞውን መደራደር መነጋገር እየተቻለ ለዚህ ነው ያለቅ ነው የሚል የህብረተሰብ ክፍል ከፍተኛ ነው። እዚህ ምልአተ ህዝቡ ክፉኛ የህወሓትን መንገድ የሚነቅፍበት ሰዓት ላይ ስለሆነ ያለው በዙሪያ የሚያሰልፈውን ህዝብ አለ ማለት አይቻልም። በጊዜ አስተዳደር ደግሞ እንዳልኩ ለምሳሌ ቅድም አካባቢ የለየ አይደለም ያልኩ ትልልቅ አክቲቪስቶች እኮ አሁን አባዲ ማን ነው መዘክር አባዲ ዘሞ የአክሱም ልጅ የአባዲ ዘሞ ልጅ ነው። የህወሓት ጽህፈት ቤት ውስጥ ያሉ ከበረሃ ጀምሮ መረጃዎችን እያወጣ የእነዛን ሰዎች ገመና ሲያጋልጥ ሲታገል የመጣው አክሱም ሰው ሰው አሁን እንዳልኩ ይሄ ትግል ለውጥ በሚፈልግና ለውጥ በማይፈልግ በነበረው አካሄድ መቀጠል የሚፈልግና የነበረውን አካሄድ እንዲቀየር የሚፈልግ ኃይል እንጂ ይሄ አካባቢ መነሻ ያደረገው ነው ያላልኩም ለዛ። ስለዚህ ሊያ ካሳ እኮ እንደርታ የመቀሌ ልጅ ነች። ከተወለደችበት አካባቢ ዞን አስተዳዳሪ ትውልድ ሀገሯ ነው፣ ደቡባዊ ምስራቅ ዞን ማለት እንደርታ ማለት ነው። እንደርታ ደግሞ ሊያ የተወለደችበት ያደገችበት ሀገሯ ነው። ከዛ እኮ ስትነሳ በቃ ይህን አስተሳሰብ የለውጥ አስተሳሰብ ሊሸክም የሚችል ነገር የላትም። ህገ ወጡ የህወሓት ጉባኤ ስራ አስፈጻሚ ሆና ተመርጣለች። ለዛ ነው እሺ፣ በጣም አመሰግናለሁ። እንግዲህ ጉዳዮች ያው ከጊዜ ወደ ጊዜ በጣም እየተወሳሰቡ እንደሆነ በሚዲያም እየተከታተልን ነው። የፖለቲካ ሁኔታው ማለት መሬት ያለው እየተቀያየረ እንደሆነ እያየን ነው። የአሜሪካው አምባሳደር እንኳን መቀሌ ሄደው ሁለቱን ለማሸማገል ጥረት እያደረጉ ነው። አሁን እዚህ ጋር አንድ መሰመር ያለበት በጣም አስፈላጊ ነጥብ አለ። ያ ነጥብ ምንድን ነው? ህወሓት ረብሻ ማድረግ የፈለገው ወይም ደግሞ ከፌዴራል መንግስቱ ጋር ቁርቋስ ውስጥ የገባው ወይም ደግሞ ከፌዴራል መንግስቱ ጋር ውዝግብ የገባው እንደው ቀጥታ ከዚህ ቀደም እንደነበረው ጦርነት ለመክፈት ሳይሆን የዲፕሎማሲውን ጫና ማለት ነው። የዲፕሎማሲውን ጫና ልክ እንደ ክንድ ተጠቅሞ ልክ እንደ ድጋፍ ተጠቅሞ ከእንደገና ለመደራደርና ለመነጋገር በሚል እሳቤ ነው ይህን ጉዳይ የጀመረው። ምዕራባውያኖቹ በማንኛውም ሰዓት ለህወሓት አስተሳሰብ ወይም ደግሞ ለህወሓት አጠቃላይ ያላቸው ድጋፍ ቀዝቅዞ አያውቅም። ስለዚህ ህወሓት ከፌዴራል መንግስቱ ጋር ወይም አጠቃላይ ፖለቲካ ውስጥ ያለውን ረብሻ በማባባስ ምናልባት አዲስ ያሰበው የፖለቲካ ትርፍ ካለም በዛ መልኩ ለማግኘት አስበው ሊሆን ይችላል። እኔ እንደዛ አላስብም። ምክንያቱም አሁን ህወሓት እስከዛሬ ድረስም የምዕራባውያን ድጋፍ ነበረው የሚለውን ነገር አልስማምበትም። በርዕዮተ ዓለሙ ምክንያት እኔ ምዕራባውያን ይደግፉታል ብዬም አላምንም። ከዛ ይልቅ ምዕራባውያኖች ያው በርዕዮተ ዓለም ሳይሆን
ዋናው ለነሱ እሳቤ ለነሱ ብሔራዊ ጥቅም ምን በምን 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 መነጽር እንደዛ ሊሆን ይችላል? አሁን እኮ ዋት በምንም አይነት መንገድ ወይ የነሱ አስተሳሰብ አራማ ያደረለም ማለት ለመራዋውያን ጠቃሚ ፓርቲ ነው ይላልም እንደው ዋስ ከዛሬ ድረስ ከመራዋውያን በተቃራኒ በመቆሙ ምክንያት ታዲያ የሆነ አስተሳሰብ ላይ የሆነ አስተሳሰብ ጥግ ላይ ቆሞ ለውጥ እድገት ማያመጣ ፓርቲ በመሆኑ ምክንያት ብዙም በመራውያኑ ተፈላጊ ፓርቲ ነው ይላል። ምን እንደዛ አይነት ግምገማ የለንም እኛ። ግን ስልጣን ላይ ያለኮ ምራባያኖቹ በጣም ይደግፉት ነበር አለ ምንም ቅባሌ ነው። ደግሞ የምስራቁ ዓለምም ከሩሲያም ከቻይናም ኮ መልካም ግንኙነት ነበር። እንደዛ አይመስለኝም እንደው በሩይት ዓለም ምክንያት እንደው ብዙም ምራባያኑ ተቀባይነት የነበረው ፓርቲ አይመስለኝም። ግን አሁን ወዳልከው ስንገባ እኔ የአሜሪካ ተወካይም ስጋታቸው ቀጠናው ነው እንጂ ፒኤልኤፍ አይመስለኝም። ታቱ ቀጠናው ብዙ ትኩሳቶች ያሉበት ቀጠና ብዙ ችግሮች ያሉበት ሱዳን ላይ ያለው ነገር እንደምታየው ነው። ከኬንያ በውስጣዊ ጉዳዩ ምክንያት እየታመሰች ያለችበት ሁኔታ ጓንዳ አካባቢ የተጀማመሩ ነገሮች እንዳሉ አይተናል። ሶ ኢትዮጵያ ውስጥ ያለው ነገር በዚህ ከኦሮሚያና በአማራ ክልል ያለው ነገር ቀላል አይደለም። ሌላ ተጨማሪ ትኩሳት ደግሞ አሁን ትግራይ ውስጥ በተለይ አሁን ትግራይ ውስጥ በፌደራል መንግስትና በህወሓት መካከል ነው ግጭት የሚል እምነት የለኝም እኔ። በርስ በርስ ነው ሊሆን የሚችለው ትግራይ ውስጥ። እሱ ደግሞ ሌላ ተጨማሪ ስጋት ነው ለዚህ ለምስራቅ አፍሪካ እጅግ በጣም አደገኛ ነገር ነው። እና አሜሪካ የምትጨነቀው ከህወሓት አንጻር አይመስለኝም፣ ለቀጠናው ግን ትጨነቃለች። ምክንያቱ እሷ ብሔራዊ ጥቅሟንም ስለሚያሳስባት ከዛ አንጻር ብቻም ሳይሆን አካባቢው በእንዲህ አይነት መንገድ ከተተረማመሰ ለሽብርተኛ ኃይሎችም ምቹ ሊሆን ስለሚችል ከዛ አንጻር ጥንቃቄ ታደርጋለች። ስለዚህ ከዚህ ውጪ ህወሓት ውስጥ ያሉ ሰዎች ምናልባት እኔ የአሜሪካ ተወካይ ህግና ደንብ አክብረው ከፌደራል መንግስት አስማምቶ እንዲሰሩ የሚያስጠነቅቁ ነው የሚመስለኝ። ማድረግ ያለባቸውም እሱ ስለሆነ አሁን ኢትዮጵያ ተጨማሪ ቀውስ ልትሸከም የሚያስችል ሁኔታ ውስጥ አይደለም ያለች፣ በተለይ ደግሞ የትግራይ ህዝብ። አሁን ህወሓት ምን ተማምኖ ነው እንደዚህ እያደረገ ያለው ካልከኝ፣ እኔ እንዳልኩ እኮ ነው ህወሓት እንደ ህወሓት እኮ አሁን አይደለም እያመፀ ያለው፣ ከህወሓት የተከፈለው ፓርት እኮ ነው። ህወሓት ለሁለት ተከፍሏል እኮ እንጂ እነ ጌታቸውም ሌሎቹም አንድ ላይ ሆኖ ይህን አደረጉ ብትለኝ እንደዛ ቢሆን ኖሮ ምናልባት ሊሆን ይችላል ብዬ ልልህ ይችል ነበር። አሁን ትግሉ ያለው ህወሓት መካከል ውስጥ ነው። ፌደራል መንግስት እኮ ታዛቢ ነው። ምንም እኮ አድርጉ እኮ እያለ አይደለም። ለምሳሌ አሁን ህወሓት እያለ ያለው የአዲስ ፓርቲ በልዩ ሁኔታ ምዝገባውን እኮ ይዞ ሄደዋል እኮ አዲሱ ደብረጽዮን እኮ እምቢ እኮ አላለም። ወስድ ለምን ትወስደዋል? ካልፈለግኩ እኮ መውሰድ የለብም። ወስዶ ፈርም እኮ ወስደዋል። ፈርሞ ከወሰደ በኋላም ደግሞ ግን ከምርጫ ቦርድ አሰራር ውጭ ደግሞ ጉባኤ እያደረገ ነው ያለው። ምንድን ነው እንደዛ ማድረግ ያስፈልገው ካልክ፣ ህወሓት ትልቁ ችግር አሁን በውስጡ እየተበላ እየተበላ እየተሸነፈ ውስጡ ላይ ያለው ኃይል የነባረው ኃይል እየሞተ እየሞተ እየተሸነፈ ሲመጣ ይህንን አለመግባባት ፈጥሮ አጀንዳ ማስቀየር መቻል ትኩረት መሳብ መቻል አለበት እንጂ ቀድሞውንም እኮ ሁለቱም አንድ ላይ ሆነው ለምሳሌ ህወሓት የቀደመው እውቅና ይመለስልኝ ነው አይደለ? ምንም እኮ ችግር የለውም። ይሄ እኮ ፖለቲካዊ ትግል ማድረግ ነው። ፌዴራል መንግስት ይህንን ማድረግ የሚከብደው ነገር አለ ብዬም አላስብም። አዋጁን እኮ ማስተካከል ነው። ለምሳሌ ማሻሻያ አዋጁ አሁን ምርጫ ቦርድ ሰርዞት ነበር፣ መልሶ እውቅና ለመስጠት ግን የሚያስችል አዋጅ የለኝም አለ። የፌዴራል መንግስት ደግሞ ማሻሻያ አዋጅ አወጣና ህወሓት ደግሞ እንዲመዘገብ የሚል ነበር። ግን ከዚህ በፊት የነበረ ፓርቲ የቀደመው እውቅናው እንዲመለስ የሚል አርቲክል መጨመር ይቻል ነበር። ፌዴራል መንግስት ይህንን አላደረገም። ህወሓት እንዲደረግ ነው መታገል የነበረበት። ለምሳሌ አሁን የወጣው ማሻሻያ አዋጅ እኔ እንደ አዲስ እንድመዘገብ የሚያደርገኝ እንጂ የቀደመው እውቅናዬ እንዲመለስ የማያደርግ ስለሆነ የቀደመው እውቅናዬ እንዲመለስ በሚያደርግ መንገድ አዋጁ ሻሻልልኝ ብሎ መታገል ይችላል። ያንን ለማድረግ ግን የመጀመሪያው ባለው ነገር ህጋዊ ተቋም ትሆናል። መጀመሪያ ህጋዊ ተቋም ትሆናል። ህጋዊ ትሆንና በሱ የተንቀሳቀስክ ተጨማሪ ትግል ታደርጋለህ እንጂ አይን አልቀበልም ታመጡ ከሆነ የቀደመው እውቅና ያምጡና ካልሆነ ግን ወደ ብጥብጥ ገባለሁ ምትል ከሆነ ስቲል አሁንም ህግ ስለፈለግኩ ብቻ አይደለም ታከብሩ። የመጨረሻው እንደ መፍትሄ ሀሳብ አሁን ያለው ትግራይ ውስጥ ያለው የፖለቲካ ምስቅልቅልን ፈር ለማበጀት ምን አይነት የመፍትሄ አማራጭ መከተል ይኖርበታል? የፌደራል መንግስት ሊሆን ይችላል፣ አጠቃላይ የፖለቲካ ማህበረሰቡ ይህንን ችግር በመፍታት ረገድ ምን አይነት ሚና ሊኖረው ይገባል የሚለው ነገር አጭር የመፍትሄ ሀሳብ። የመፍትሄ ሀሳብ አንደኛ ጊዜ አስተዳደሩ ሁሉን አቀፍ ተደርጎ በአዲስ መልክ መቋቋም ነው ያለበት፣ በአዲስ መልክ ሁሉንም በሚያቅፍ። ሁለተኛ ጦር መበተን ነው ያለበት። አሁን ህወሓት በፈለገው መንገድ
ቤተኛ የሆነ ብሬተኛ የሆነ ከጉጪ እንደፈለክ ካልሆንኩ ይያለ ያለው በተወሰነ መልኩ የሚተማመንበት ጦር ወይንም ደግሞ የጦር መሪዎች ስላሉ ይሄ ጦር መበተን ያለበት ትግራይ ዘንድ ጥቅም ስለ የለው ምንም አይጠቅም። ምክንያቱም እነዚህ ቡድኖች በተጣሉ ቁጥር ተነስያሉ የሚያዋጉት እንጂ ከውጊያ በኋላ እኮ በቂ ህክምና እንኳን የማያደርጉለት ሶ ይሄ ጦር ለራሱም ለትግራይ ዘንድ ሲባል ትግራይ ውስጥ መኖሩ ምንም ጥቅም አለው ይሄን ያላም ጦሩ ዲዲአርን በአግባቡ ተግብሮ ወደ የቤቱ መሸኘት በሙያው ወታደር የሆነው ደግሞ ወደ መከላከያ ወደ ፌደራል ፖሊስ ወይም ደግሞ ትግራይ ውስጥ ወደሚቋቋመው ህዝባዊ ፖሊስ እንዲገባ አድርጎ መበተን ያስፈልጋል። ይህንን የሚቋቋመው ህዝባዊ ፖሊስ ደግሞ ተጠሪነቱ ለአዲሱ ጊዜያዊ መንግስት ከማናቸውም ፓርቲዎች ገለልተኛ ሆኖ ለአዲሱ ጊዜያዊ አስተዳደር ወይ ለአዲሱ ጊዜያዊ መንግስት እንዲ ስር አድርጎ እንዲመራ ማድረግ ያስችላል። ሶ የፌደራል መንግስት እስከዛሬም ድረስ የተሳሳተው ይሄንን እኛ መንግስት እንደተሳሳተ ደጋግመን በአገኘነው መድረክም በየሚዲያውም በመግለጫም በደብዳቤም አሳውቀናል። ትግራይ ውስጥ ያለው ጦር በማንኛውም ሰዓት ህዋት ሊጠቀምበት ይችላል። በማንኛውም ሰዓት ህዋት ተነስቶ ወደ ጦርነት ሊያስገባው ይችላል። ሶ ይሄንን ኃይል ትጥቁን ማስፈታትና ዲዲአርን በአግባቡ መተግበር ያስፈልጋል። በተቃራኒው ደግሞ መከላከያ ሰራዊት ወደ ትግራይ አስገብቶ የጸጥታ ክፍተት እንዳይፈጠር ማድረግ፣ ፌደራል ፖሊስ በበቂ መጠን ማስገባት፣ ከዛ በነን ኤንዲኤፍ ፎርስስ የሆኑትንም ከትግራይ ማስወጣት፣ በተለይ ደግሞ በሌሎቹ የውጭ ኃይሎች የተያዙ ከመቶ ምናምን በላይ ቀበሌዎች እኮ በኤርትራ መንግስት የተያዙ የትግራይ የኢትዮጵያ መሬቶች አሉ። እነሱንም ማስለቀቅ የሚቻለው ወደ ክልሉ መከላከያ ሰራዊት መግባት ሲችል ነው። ስለዚህ ወይ ይሄ ጦር የመከላከያ ሰራዊት አካል አድርጎ መውሰድ ነው ካለ አሊያም መበተንና ፌደራል የመከላከያ ሰራዊቱ ወደ ክልሉ አስገብቶ የውጭ ኃይሎች የያዙት መሬትን ማስለቀቅ አለበት። ሊፈጠር የሚችል የጸጥታ ክፍተትን ማረጋጋት መቻል አለበት። ከዛ ውጭ ግን ይህንን ማድረግ ካልቻለ ፌደራል መንግስት እነዚህ ኃይሎች ለሁለት ተከፍለው ጦሩም ለሁለት ከፍለውት ያልተገባ እልቂት ውስጥ ከገቡ እና የፌደራል መንግስት ተጠያቂ ነው ብዬ ነው የማምነው። ሰው የመፍትሄ ሀሳቡም ይህ ብቻ ነው ሊሆን የሚችለው የሚል እምነት ነው ያለ። እሺ፣ በጣም አመሰግናለሁ አቶ ከበደ አሰፋ። እኔም በጣም አመሰግናለሁ። ውድ ተመልካቾቻችን፣ የዛሬው ፕሮግራማችን በዚሁ ቋጭተናል። በተመሳሳይ ፕሮግራም እስከምንገናኝ ቸር እንሰንብት።